አንዳንዴ እድለኛ ናቸው የምንላቸው ሰዎች አሉ። ምክንያቱም በየትኛውም ሁኔታና ችግር ሲያልፉ ድንገት የሚያልፉ ህይወታቸው የሚያበቃ። አንዳንድ ጊዜ ደግሞ ሰዎች ሊቀበሉትና ሊያምኑት ከማይችሉት አደጋ ተርፈው እድሜ ተቀጥሎላቸው የሚኖሩ ሰዎችንም እንመለከታለን። ምናልባት አንዳንዴ ነገሮችን ውስብስብና አስቸጋሪ የሚያደርግ ነገር ግን ይፈጠራል። እሱም በህይወትና በሞት መካከል የሚኖሩ ሰዎችን ካንዱ ማድረግ አለመቻል። ዛሬ አንድ ሰው እንጎበኛለን። እሱም በህይወት ተርፎ በደረሰበት አደጋ ምክንያት ከግማሽ ጭንቅላቱ ጋር ይቀረ፣ ሰዎችም ግማሽ ራስ ይሉታል። ሁሴን ሻባኒ ይባላል። የ27 ዓመት ወጣት ነው። በሐምሌ 19 ላይ በደረሰ የሞተር ሳይክል አደጋ የተጎዳና አሁንም ከዛ ጉዳት ተርፎ እየኖረ ያለ ሰው ነው። ሰላም ጤና ይስጥልን ውድ ሊቦ ቲቪ ተመልካቾቻችን፣ በቻናላችን አስደናቂና ለማመን የሚከብዱ በዓለም ላይ የተከሰቱ ክስተቶችን ይዘን መተናል። እነሆ ከፕሮግራማችን ጋር አብራችሁ ልትቆዩ እንጋብዛለን። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ የምትሏን በተን በመጫን ቤተሰብ ይሁኑ። እነሆ ቪዲዮውን ላይክ በማድረግ ይጀምሩ። ከወደ ታንዛኒያ በአፍሪካ በምስራቅ አቅጣጫ ላይ የምትገኝ ከ53 ሚሊዮን ህዝብ በላይ ባላት ሀገር ውስጥ ከከተማዋ ወጣ ብሎ በምትገኝ ኪቱንዳ ተብላ በምትጠራ ከተማ ውስጥ ዛሬ አንድ ሰው እንጎበኛለን። ከባለቤቱ ጋር በኪቱንዳ ይኖራል። ሰው በዚህ ደረጃ ተጎድቶ ለመኖር ይችላል የሚለው ጥያቄ ሲነሳ ለማመን ይከብዳል። ከዚህም በላይ የሚያስገርመው ደግሞ ባለቤቱ ለሱ የምታደርገው ድካም የለሽ እርዳታና እንክብካቤ ነው። የባለ ታሪኩ ባለቤት እንዲህ ስትል ስለ ሁኔታው ታስረዳለች። አደጋው የደረሰበት ሐምሌ 19 ቀን የማይረሳ ጊዜ። በዚያው በኪቱንዳ ከተማ ሁሴን ሻባን የሞተር ሳይክልን እንደ መኪና በመጠቀም የሚተዳደር ሰው ነበር። በዚያን ቀን ከመሸ በኋላ ስራ ለመስራት በወጣ ጊዜ ሁለት ተሳፋሪዎችን በመጫን ከሚኖሩበት ከኪቱንዳ ወደ ፍሪሞኮሊ ለመጓዝ ተሰናዳ። በመጓዝም ላይ ሳሉ በሚያልፉበት መንገድ አዲስ የተገነቡ ሱቆችን በማቋረጥ ላይ ነበሩ። ተሳፋሪዎችም በእነዚህ ሱቆች ውስጥ መግዛት የሚፈልጉት ነገር እንዳለ በመናገር ሁሴን ሞተሩን እንዲያቆም ነገሩት። ሁሴንም የሞተሩን ፍሬም በመያዝ ያቆምላቸዋል። ነገር ግን ምንም የሚገዙትና በውስጡ ምንም ነገር እንደሌለ ሁሴን አስተዋለ። በዚህም ክፍተት ነበር የሚቅበዘበዝ ሞተር እነ ሁሴንን ከቆሙበት ተቃራኒ አቅጣጫ መጥቶ አደቀቃቸው። ተሳፋሪ አድርጎ የወሰዳቸው እነዚህ ሁለት ልጃገረዶች የያዙት ቦርሳ ከመጥፋቱ በቀር የደረሰባቸው ምንም ጉዳት አልነበረም። ሁሴን ግን በአደጋው ተጎድቶ ሊሞት ተቃርቧል። ከዚያ ቀን ጀምሮ የሚስቱ ጉዞ ጀመረ። እሱን መንከባከብ ቀላል አልነበረም። በዚያ ምሽት ሰዎች ያደጋውን መከሰት ተመልክተው መራራጥ ጀምረዋል። ወደ ሁሴን ባለቤት ጋር በመምጣት ባሏ ከባድ አደጋ እንደደረሰበት ይነግሯታል። በጣም ደነገጠች። እሱ ስለመሆኑ በህይወት እንዳለ ጠይቀቻቸው። ለመልሳቸው ምንም መጠበቅ አልቻለችም። ብስክሌት ይዛ እሱ ወዳለበት ቦታ አቀናች። በቦታውም ላይ በጣም ተጎድቶ አገኘችው። ብዙ ደም የሚፈሰው ነበር። ሰውነቱን በጣም ትኩስ ነበር። በህይወትም አገኘችው። ተሸክማው ወደ አቅራቢያ ወደሚገኝ ኢላላ የሚባል ሆስፒታል ወሰደችው። በዛም ዶክተሮቹ ባዩት ጊዜ ጭንቅላቱ ክፉኛ ስለተጎዳ ተለቅ ወዳለ ሙምቢሊ ተብሎ በሚጠራ ሆስፒታል አዘዋወሩት። በዛም ሁኔታውን ካዩት በኋላ ሊታከም እንደሚገባና ቀዶ ጥገና ሊደረግለት ግድ እንደሆነ ለባለቤቱ ይነግሯታል። ባለቤቱም ወዲያውኑ ይህን እውነታ ተቀበለች። ዶክተሮቹም ጠዋት ላይ መጡና ቀዶ ጥገና እንዴት እንደሚደረግለት ተናገሩ። በጭንቅላቱ ውስጥ ያለው የአጥንቱ ክፍል በከፊል መወገድ እንዳለበት፣ ምክንያቱም በፊት ለፊቱ በኩል ያለው የአንጎሉ ክፍል አብጦ ስለነበር ከማስወገድ ውጪ ሌላ አማራጭ አልነበራቸውም። በሌላኛው ቀን ጠዋት ዶክተሮቹ ወደ ባለቤቱ በመሄድ ያቀዱትን ስራ እንደሰሩ የአጥንቱን ክፍል እንዳስወገዱት ለባለቤቱ ነገሯት። በዚህም ጊዜ ባለቤቱ ሌላ ልታርግ የምትችለው ነገር ስላልነበራት
ማድረግ የምትችለውን ሐኪሞቹን ብቻ መጠየቅ ነበር። ለመጨቃጨቅም እድል አልነበራትም። በሰዓቱ ኮማ ውስጥ ነበር። ከኮማ በሚነቃበት ሰዓት ምናልባት ሊያስታውስ እንደማይችል ነገሯት። ምክንያቱም አንጎሉ ተጎድቶ ስለነበር። ዶክተሩ ማስቀጥሎ ሁሴን እየተነፈሰ ነው፣ ስለዚህ ሰፊ ማገገም እድል እንዳለው፣ ይህም የሚሆነው በኦክሲጅን በታገዘ የመተንፈስ ሂደት እንደሆነና ለዚህም ደግሞ ኦክሲጅን በ150,000 ሽልንግ ባላነሰ ገዝታ ማዘጋጀት እንዳለባት ነገራት። ይህ ደግሞ ብዙ ገንዘብና እሷ ልትሸፍነው የማትችለው ገንዘብ ነበር። በዚሁ ማስታወስ ያለብን በሰዓቱ የሁሴን ሚስት ብቻዋን ነበረች። ባለቤቷም ቢሆን ለማስታመምና ልጆቿን መንከባከብና ማስተዳደር የሷ ኃላፊነት ነበር። ደረቅ አሳዎችን በቤቷ አካባቢ በመሸጥና በዛም በመታገኘው ገቢ ነበር ልጆቿንና ሕክምና ላይ ያለውን ባለቤቷን የምታስተዳድረው። 150 ሽልንግ ከተጠየቀች በኋላ ለሆስፒታሉ አስተዳደር ገንዘቡን ልትከፍልበት የምትችልበት መንገድ ምንም እንደሌለ ተናገረች። ደግነቱ ሕክምናውንና አንዳንድ ሂሳቦችን ለመክፈል የሚረዳ ኢንሹራንስ አገኘች። በዚህም በጣም ደስተኛ ነበረች። በዚህ ጊዜ ሁሴን ወደ ነበረበት የቀረበ አልነበረም። ሚስቱ እርሱ ወዳለበት ክፍል ፈቅደውላት እስክትገባ ድረስ ብዙ ጊዜ ተማጽናለች። በዚህ ጊዜ እሱ አሁን በምግብ ቱቦዎች እየተመገበ እንደሆነ አስተዋለች። ቀናት እያለፉ ከሆስፒታል ወጥተው ወደ ቤታቸው የሚመለሱበት ጊዜ ደረሰ። መክፈል ያለባት የገንዘብ መጠን ሲነግሯት በጣም ደነገጠች። ምክንያቱም ብዙ ስለነበር አቅም አልነበራትም። ከዚያም እንደ ዜና በመሰሉ በሚዲያ መድረክ ላይ ወጥታ ለእርዳታ ለመጥራት ወሰነች። እንደ ዕድል ሆኖ ገንዘቡን አገኘች። ያለባትን ዕዳ ስለከፈለች ሁሴን ከሆስፒታል ወጥቶ ወደ ቤት ተመለሰ። ምንም እንኳን ባሏ ገና ጤነኛ ባይሆንም በጠና ታሟል። ከዚያን ቀን ጀምሮ ማንም ድምጹን ከቶ አልሰማም። ባለቤቱም ባሏ እንዲናገርና ልክ እንደ ቀድሞ በፍቅር እንዲጠራት አጥብቃ እየጠየቀች ወደ ጌቷ ጸለየች። ምንም እንኳን ይህ ቤተሰብ ብዙ አስቸጋሪ ጊዜያት ውስጥ ቢያልፍም ይህችን ሴት ከማመስገን የምንዘነጋው ምንም አይነት መንገድ ባይኖርም ከዕለት ጉዟቸው ጎን ለጎን ተቀምጣለች እና ሁልጊዜም ስትታገልና የሁሴንን ሕይወት ስትጠብቅ ቆይታለች። እስካሁን ድረስ እየሰራች ትገኛለች። እሷም በፍቅር ብቻ ነው የምታደርገው። ከዚያን ጊዜ ጀምሮ እስከ ሞት ድረስ ሁሴን ለራሱ ምንም ማድረግ የሚችል ነገር የለም። ሁሉም ነገር እየተሰራለት ያለው በውድ ሚስቱ ነው። ወደ መጸዳጃ ቤት መሄድ አይችልም። እያንዳንዱና ሁሉንም ነገር በራሱ ላይ ያደርጋል እና ሲከሰት ልብሱን የምትለውጠው ሚስቱ ናት። በዊልቸር የምትገፋው ዊልቸርም ላይ የምታስቀምጠው እሷ ናት። የቤት ውስጥ ስራው ውሃ መቅዳት፣ ቤት ማጽዳት፣ ሌሎችም ስራዎች የሷ የዕለት ተግባር ነው። ሁላችንም እናስታውሳለን። ይህን ሁሉ ስታደርግ አሁንም ወደ ራስ ወዳድነት በመሄድ ለቤተሰቧ ምግብ የምትገዛበት ገንዘብ እንደምታገኝ። አዎ ይህንን ሁሉ በአንድ ጊዜ ማድረግ ችላለች። አሁን ፍቅር ባለበት ከቁርጠኝነት ያለፈ ነገር እንዳለ ግልጽ ነው። እድለኛ ነች። ሁሴንን ተሸክሞ ዊልቸር አውጥቶ ወደ ውጭ እያወጣው የሚሄድ አሳቢ ጎረቤት በማግኘቷ እድለኛ ነች። ምክንያቱም እሱ ከፀሐይ በታች መቀመጥ ስለሚወድ አንዳንዴ ሲተኛ ተሸክሞ ወደ አልጋው ይመልሰዋል። አሁን ግን አንድ ታምር ተፈጥሯል። ሁሴን ወደ ቤት ከተመለሰበት ቀን ጀምሮ ለራሱ ምንም ማድረግ የሚችል ነገር አልነበረም። ነገር ግን ዛሬ ራሱን ለመመገብ ችሏል። ሚስቱ እንደ ተአምር ትቆጥረዋለች። እናም አንድ ቀን ደህና እንደሚሆን ተስፋ ታደርጋለች። ሁሴን ጭንቅላቱ ብቻ ሳይሆን እግሮቹም ተጎድተዋል። ሐኪሞቹ የእግሮቹ አጥንቶች ለመጠገን ብረቶችን መጠቀም እንዳለባቸው ቢነገራቸውም ይህንን ወጪውን ባለመቻላቸው ሊሰራለት አልቻለም። በዚህ ቤተሰብ ውስጥ ያለው ችግር በየቀኑ እየጨመረ ሄዷል እና ሚስቱ በእርግጠኝነት እርዳታ ትፈልጋለች። ምክንያቱም መጸዳጃ ቤት መሄድ ስለማይችል እያንዳንዱን እና ሁሉም ነገር በራሷ አቅም እንደ መድኃኒት ዳይፐር መግዛት ስለማትችል። የሁሴን ባለቤት
አሁን ባለው ይዞታዋ ብዙዎችን ለእርዳታ እየጠራች ነው። አንድ ቀን ጤናው እንደሚመለስና በእግሮቹ ቆሞ እንደሚሄዱ ተስፋ ታደርጋለች። ለዛሬ ያቀረብነው ፕሮግራም ይህን ይመስል ነበር። በቀጣይ ፕሮግራማችን ላይ ተመሳሳይ የሆኑ እውነታዎችን ይዘን እንገኛለን። ቪዲዮ ከተመቻችሁ ላይክ እና ሼር በማድረግ ለሌሎች አጋሩ። ከዘገባው ጋር ፊበን ፍሬው ነበርኩኝ። እናመሰግናለን።